ሰላም ውድ ተመልካቾቻችን እንደምን ሰንብታችኋል? ዓለም ሰገዳበበ ነኝ። ከሼልፍ ላይ ተሰኘው ጥናቶች ምርምሮች አዳዲስ ሳይንሳዊ ግኝቶች ላይ ትኩረት አድርጎ የሚቀርበው ፕሮግራማችን ተጀምሯል በኤልቲቪ ቴሌቪዥን ላይ። እንግዲህ እንደምታስተውሉት በየትኛውም ፕሮግራማችን ላይ የምንመለከታቸው ረሰ ጉዳዮች በሀገራችን ውስጥ በተለያዩ መሆራን ተሰርተው የተቀመጡ ሼልፍ ላይ ያሉ የምርምር ስራዎች እንዲተዋወቁ የማድረግ አላማን ይዘን ነው እየሰራን የምንገኘው። በተጨማሪም ደግሞ ከምርምር ወጣ ብለው ወደ ተግባራዊ ስራ የመጡ የምርምር ስራዎችንም ማስተዋወቅ፣ ማገዝ፣ የበለጠ ማበረታታትም መሰረታዊ የፕሮግራሙ አላማ ነው። በዚህ ዙሪያ የምናወራ ይሆናል። ዛሬም እንደተለመደው አዲስ እንግዳ ይዤላችኋለሁ። በተለይ በአዲስ አበባ ከተማችንን ስናስብ አዲስ አበባ ከተማ የአፍሪካ ዋና መዲና ናት እንላለን። በተጨማሪም ደግሞ የበርካቶች የዲፕሎማት መቀመጫ ናት እንላለን። ይሄ ሁላችንም የምናውቀው ነው። ነገር ግን ይሄንን ምን ያህል ተጠቅመንበታል? ይሄንን ምን ያህል ለሀገራችን ገንዘብ አድርገናል? ይሄንን ምን ያህል ህብረተሰባችን የሚለወጥበት መስክ አድርገን አቅም በሀገራችን ኢኮኖሚ ላይ መስርተናል የሚለውን ሐሳብ ልንነጋገርበት መረጃ ይዘን እንግዳ ጋብዘናል። ማይስ የተሰኘው ቢዝነስ ላይ ትኩረት እናደርጋለን። በዚህ ዙሪያ ስናወራ አቶ ቁም ነገር ተከተልን ጋብዘናል። ከሆዚ ትሬዲንግ የዚህ ተቋም መስራችና ባለቤት ነው። ከሱ ጋር ቆይታ ስናደርግ ደግሞ የምናወራበት ርዕስ የማይስ ቢዝነስን በተመለከተ ይሆናል። ሌሎች ሐሳብም ተያያዥ የሆኑ ጉዳዮችንም በዚሁ ላይ እናወራለን። እንግዲህ ኢትዮጵያ አቅም አላት፣ በዚህ ላይ ከፍተኛ ገንዘብ ዶላር ልታገኝ ትችላለች የሚል አስተሳሰብን ይዞ አጥንቶ ነው እየተንቀሳቀሰ የሚገኘው። ይሄ እውነት ምን ያህል አቅምነቱን በምርምር ከሌሎች ሀገር ነባራዊ ሁኔታ አንጻር ተነስቶ የደረሰበትን ሐሳብ ይነግረናል። ውድ ጊዜውን ሰጥቶ ዛሬ በፕሮግራማችን ላይ እንግዳ ስለሆነ ከልብ አድርገን እናመሰግነዋለን። እንግዲህ ቁም ነገርን ስናስብ እንደ ስሙ ቁም ነገር አዘል የሆኑ ስራዎችን እየሰራ ነው የሚገኘው። እኛም አድናቆታችንን እንገልጻለን። ብዙዎች ያደንቁታል። ተራማጅ ነው። ትልልቅ ቢዝነሶች በሀገራችን መፍጠር እንዴት እንደሚቻል ያሳየ ሰው ነው። እንደ ምሳሌ ቀደም ሲል ገልጬላችኋለሁ፣ የሆዚ ትሬዲንግ ዋና ስራ አስፈጻሚና መስራች ነው። በኢትዮጵያ የሆቴል ሾው በአፍሪካ ደረጃ በምስራቅ አፍሪካ ደረጃ እንዲመሰረትና እንድናይ ያደረገንም ሰው ነው። የማይስ ቢዝነስንም በሀገር ደረጃ በምስራቅ አፍሪካ ደረጃ ማሳየት እንችላለን ብሎም ያሳየን ሰው ነው። በተጨማሪም በጋናው ዌስት አፍሪካን ማይስ አዋርድን በ2017 ያገኘ ተሸላሚ ነው። እንግዲህ በዚህ ዙሪያም ስናወራ በተለያዩ ኢንተርናሽናል ብራንድ የሆኑ ሆቴሎችንም በሀገራችን ውስጥ ከአዲስ አበባ አልፎ በሌሎች ከተሞች ላይ እንዴት መመስረት እንችላለን፣ እንዴት ማምጣት እንችላለን፣ በተለያዩ ዘርፎች ላይ ያሉ ኢንቨስተሮች ደግሞ በዚህ ዙሪያ ላይ ምን ያህል አቅማቸውን አስተባብረው መስራት እንደሚችሉ እያሳየም የሚገኝ ነው። ቁም ነገር እንግዲህ ውድ ጊዜውን ሰጥቶናል። ከእሱ ጋር ቆይታ ስናደርግ ከልብ አድርገን እናመሰግናለን። እንደ መንደርደሪያ የሆነን ዘንድ የማነሳልህ ጥያቄ አሁን ሆቴልና ቱሪዝሙ አለ። አሁን ሆቴሉ ካላደገ ወይም ኢንፍራስትራክቸሩ ካላደገ ቱሪዝሙን ማሳደግ አንችልም። በርካታ ተያያዥ ሀሳቦች አሉት እና ከዚህ አንጻር እነዚህን ሁለት ኢንዱስትሪዎችን አወዳድሮ እንዴት መመልከት ይቻላል? ከዚህ ሀሳብ እንነሳና ሌሎች ጥያቄዎችም ይኖሩኛል። አመሰግናለሁ። በመጀመሪያ ከዚህ የቱሪዝም ሴክተርን ስንመለከት ቱሪዝም ሴክተር ማንኛውም ሰው በቀላሉ ሊገባበት የሚችል ስራ፣ እንደ ሀገርም ሁሉንም የሚያሳትፍ ማንንም መለየት የማይችል የቱሪዝም ጽንሰ ሀሳብ የገባቸው ሀገሮች ከህዝባቸው ጀምሮ እስከ መንግስት ተቋማት ድረስ ምን አይነት አመለካከት ይዘው መነሳት እንዳለባቸው ግንዛቤ የወሰዱ ናቸው። የቱሪዝም እንግዲህ ላለፉት ብዙ አመታት እንግዲህ እንዴት መውሰድ እንችላለን፣ ከ30 ከ40 አመታት በላይ
ኢትዮጵያን ስንወስዳት በቱሪዝሙ ሴክተር እምብዛም የሚባል ትልቅ ደረጃ አልደረስንም ገና። ሙከራዎች እንደነበሩ እናቃለን። የተደረጉም ጥሩ ጥሩ ስራዎች አሉ። በጣም የሚደነቁ በራሳቸው ጥረት አገሪቷን አንድ ደረጃ እንዲሄድ ያደረጉ እንደ እናቶ አብተስላሴ አይነት ሰዎች፣ ትልልቅ ሰዎች ያሉባት ሀገር ነች። በኢንዱስትሪውም ላይም በጣም ትልልቅ ሰዎች የሚባሉ ጥሩ ኮንትሪቢዩት ያደረጉ ሰዎች አሉ። ግን ኢንዱስትሪው ዳይናሚክ ስለሆነ እየተቀያየረ ስለሚመጣ አስተሳሰቡም የሰዎችም የጉዞ አካሄድ ራሱ እየተቀየረ ስለመጣ ከዛው ዝንባሌ ጋር በተያያዘ ዘመናዊነትን ካልተላበሰ አመለካከቱ ካልተቀየረ በዚሁ መቀጠል አይቻል። የሆቴል ፕሮጀክቶችን ስንወስድ አንዱ የቱሪዝም አካል ቢሆንም ቱሪዝምን መጀመሪያ ልናውቀው የሚገባ ደረጃ ሊኖር አለ ብዬ አምናለሁ። አንዱ እንግዲህ በሁለት ልንከፍላቸው እንችላለን ቱሪዝም። አንደኛው ከዚህ ከሌዥር ቱሪዝም ጋር ከሚባለው ሳይቶችን ከማሳየት ወይም ደግሞ አስደናቂ ቦታዎችን ከማሳየት፣ ታሪካዊ ቦታዎችን፣ ባህልን፣ እነዚህን የመሳሰሉ የምናሳይበት አንዱ ዊንግ ነው። ሁለተኛው ደግሞ ከዚህ ከቢዝነስ ጋር ከንግድ ጋር ቀጥታ ግንኙነት ያላቸው አስተሳሰቦች ናቸው። ይሄ እንግዲህ አሁን እንደ ማንኛውም አስተሳሰብ ስኩል ኦፍ ቶቶች አሉ፣ አመለካከቶች አሉ። አንዳንዶች ይሄ ቱሪዝም አይደለም፣ ቢዝነስ ኢዝ ኖት ከእንትኑ ጋር ግንኙነት የለውም ከቱሪዝሙ ጋር የሚሉ አይነት ስኩል ኦፍ ቶቶች አሉ። የኮንፈረንስ ቢዝነሶች፣ የኤግዚቢሽኖች፣ የኢንሴንቲቭ ትራቭል ወይም ደግሞ የማነቃቂያ ጉዞዎች ወይም ደግሞ ስብሰባዎች ወይም ኢቨንቶች እራሳቸውን ችለው እንደ ኢንዱስትሪ መውጣት ከጀመሩ በቱሪዝም ሴክተር ላይ ምናልባት ከ10 እስከ 12 ዓመት ቢገፋ ወይ 15 ዓመት ቢደርስ ተቀላቅለው የሚሰሩ ነበሩ። አሁን ግን በሌሎች በሰለጠኑት ዓለማት ውስጥ 8 10 ዓመት ውስጥ የማይስ ኢንዱስትሪ ወይም ደግሞ ይሄ ምጻረ ቃል ነው ሚቲንግ ኢንሴንቲቭ ትራቭል እና ኮንፈረንስ የሚባለው ወይም ኤግዚቢሽን የሚባለው ማይስ ኢንዱስትሪ ተገንጥሎ መውጣት የጀመረው ከቅርብ ጊዜ ወዲህ ነው። ለምንድን ነው? አገሮች ሙከራ ማድረግ ጀመሩ። እንግዲህ ከቱሪዝሙ ጋር እየቀላቀሉት ማስኬድ፣ የበፊት ቱሪዝም አገርን መጎብኘት፣ ማሳየት ወይም ደግሞ ምን አይነት አስደናቂ ቦታዎችን ላሳይ ከሚለውን ጋር ስለነበረ ይሄን ሰዎች ሲሄዱ እግረ መንገዳቸው ሊያዩት የሚችሉ አይነት አመለካከት እንጂ ጎብኚዎች እንደ ጎብኚ የሚወሰዱበት ጊዜ አልነበረም። ስለዚህ ምን መሆን ጀመረ? የቢዝነስ ቱሪዝም እና የሌዥር ቱሪዝም ተብሎ ለሁለት ተከፍሎ የቢዝነስ ቱሪዝሙን እንደ ማይስ ኢንዱስትሪ ወይም ደግሞ ቢዝነስ ትራቭለሮች ብቻ የሚመጡበት፣ ጎብኚዎች፣ ለኮንፈረንስ የሚመጡ ሰዎች፣ ለኢንሴንቲቭ ትራቭል ብቻ የሚመጡ፣ ለኤግዚቢሽን የሚመጡ ሰዎች እንደ ቱሪስት መቆጠር ተጀመረ። ምናልባት አሁን እዚህ ጋር ኢንዱስትሪው አለ። ልጅ ሆነን ስንማር በየትምህርት ቤት ውስጥ የኢንዱስትሪው ሴክተር፣ የአግሪካልቸር ሴክተር እና የጭስ አልባው የቱሪዝም ሴክተር ተብለን ነው ምንባር። ሁሉ ውስጥም ዳይናሚዝም አለ። ለምሳሌ አግሪካልቸሩ በጣም አድጓል፣ ኢንዱስትሪው በተለያየ ዘርፍ አድጓል፣ በኢንፎርሜሽን አብዮት እየታገዘ እያንዳንዱ ነገር አድጓል። ስለዚህ ቱሪዝሙም ደግሞ የራሱን አቅጣጫ ይዞ ማደግ ካልቻለ እዛው ባለህበት እርገት የሚሆንበት አጋጣሚ አለ ማለት ነው። ስለዚህ ከዚህ አንጻር ወደ ማይስ ቢዝነሱ መምጣት የሚኖረውን ፋይዳ ማሳየት የሚቻል ምንድነው? የሌዥር ቱሪዝሙን ወስደው እንግዲህ ቱሪዝም አትራክቲቭ የሚሆነው ሰዎች ሊወዱት የሚችሉት አንዱ በሀገር ላይ የሚያመጣው ለውጥ ነው። ፋይናንሺያሊ በገንዘብ ደረጃ ምን ያመጣል የሚለውን ነው መመዘን የጀመሩት። በቀላል ምሳሌ እንውሰድ። ሰዎች ሳይቶችን ለማየት በሚመጡ ጊዜና ወይም ደግሞ ያሉንን ባህሎች ለማየት በሚመጡበት ጊዜና ለኮንፈረንስ ወይ ለኤግዚቢሽን ወይም ለኢንሴንቲቭ ትራቭል ሲመጡ የሚያጠፉት ገንዘብ ስንት ነው? ነው አገሪቷን አትራክት የሚያደርጋት ይሄ ነው። እነዚህ የተጠኑ ጥናቶች አሉ በዓለም ላይ። የመጀመሪያው ለሳይቶችን ለመጎብኘት የሚመጡ ሰዎች እንደ ምሳሌ $100 በቀን ቢያጠፉ በማይስ ኢንዱስትሪ ላይ ከ500 እስከ $600 በቀን ያጠፋል። ይሄ ምንም ሚስጥር የለውም።
ሚስጥሩ ምንድን ነው? እነዛ ከኪሳቸው ነው የሚከፍሉት። እነዚህ ስፖንሰርድ ናቸው፣ ካምፓኒ ድርጅቶች ናቸው የሚከፍሉላቸው። ስለከፈሉላቸው ያጠፋሉ ገንዘቡ። ይሄ ቢዝነስ እየጨመረ ስለመጣ የሰለጠነው ዓለም ምን ማድረግ ጀመረ? እንዴት አድርገን ነው ብዙ ኤግዚቢሽን፣ ብዙ ኢንሴንቲቭ ትራቭለሮች፣ ኤቨንቶችን፣ ስብሰባዎችን እንዴት አድርገን አትራክት ማድረግን ጀምር ማለት ጀምሮ። ስለዚህ ጊዜህን ማጥፋት ያለብህ ብዙ ስፔንድ በሚደረገው ነገር ላይ ነው። እነዛ አይጠቅሙም ማለት አይደለም፣ ትልቅ ጥቅም አላቸው። እውቀትንም ትራንስፎርም ከማድረግ ባህልንም ከማስፋፋት ከገቢም አንጻር ከፍተኛ አስተዋጽኦ አላቸው። ግን ይሄኛዋ እያየለ መምጣት ጀምር፣ እያየለ ወደሚመጣው ጊዜው መቀየር ሲጀምር እንግዲህ ለዚሁ ፐርፐዝ ወደ ማይስ ኢንዱስትሪ እያደገ መጣ ነው። እንደውም ትዝ አለኝ ኦጋዱጉ ላይ የቀድሞ ጠቅላይ ሚኒስትር የአዲስ አበባን የአፍሪካ መዲናነትን የተከራከሩበት ነገር እናስታውሳለን። አቶ መለስ በዛ ላይ ትልቅ የተከራከሩበት መሰረታዊ ምክንያት የአፍሪካ ሀገራት መሪዎች ወደ ኢትዮጵያ ሲመጡ ብዙ ኮንፈረንሶች፣ ብዙ ኤግዚቢሽን እና ኤክስፖዎች ሊደረጉ ፕሮሞት የሚደረግበትን መንገድ ይፈጥራል። ስለዚህ ይህንን ካጣን ማለት ብዙ ነገሮችን እንዳጣን የገባቸው ይመስለኛል። ከሱም ጋር አንዱ ብያያዝም አንዱ እንግዲህ እሱ የፖለቲካ እንድምታ አለው። የአፍሪካ መዲና መሆን፣ የአፍሪካ ህብረት መቀመጫ መሆን ራሱን የቻለ ትልቅ ጉልበት ነው። ከዛ ባሻገር ግን ተያይዘው የሚመጡ ስራዎች አሉ፣ በጣም ሰፊ ስራዎች ማለት ነው። እኔ የትልልቅ የመሪዎች ጉባኤ በሚደረግ የእሱ ስብሰባ አድናቂ አይደለሁም። የቢዝነስ ትራቭለሮች አሉ። ቢዝነስ ትራቭለሮች ሲያወጡ ገንዘብና ዴሊጌትሶች ሲያወጡ የተለያዩ ናቸው። የመሪዎች ዴሊጌቶች ሲያወጡ ማለት አንዳንድ ጊዜ ስፖንሰር ድም ጭምር ናቸው መሪዎች ማለት ነው። የኢትዮጵያ መንግስት የሚከፍልባቸዋል አንዳንድ ክፍያዎች ላይ። እነዚህ ወጪዎች ከቢዝነሱ ጋር ስታወዳድረው እነዛ ሰዎች በነፃነት ከተማ ውስጥ የሚንቀሳቀሱ ሰዎች ናቸው። እንደፈለጉ ኢንቨስትመንቱን ማየት ይፈልጋሉ፣ ከከተማ መውጣት ይፈልጋሉ፣ ዴስቲኔሽኖቻችንን ማየት ይፈልጋሉ። እነዛን ለማድረግ ከመሪዎች ጉባኤ ይልቅ የቢዝነስ ጉባኤዎች በአንዳንድ ጊዜ ትልቅ የገንዘብ አቅም መፍጠር ይችላሉ ነው። ስለዚህ መሪዎች መዲና እንዲሆን የአንድ ጉዳይ መዲና እንዲሆን ሲፈልጉ ሌሎች ተያያዥነት ያላቸው ጥቅሞች እንዳሉ በግልጽ የሚታወቁ ነገሮች ናቸው። እንደ ባለሙያ ኢንተርናሽናል የሆኑ ብራንድ ዓለም አቀፍ ሆቴሎች በሀገራችን እንዲከፈቱ ትልቅ የማማከር ስራዎችን ትሰራለህ። ኢንቨስትመንት ላይ ያሉ ወይም በዚህ ዘርፍ ላይ ያሉ ኢንቨስተርስ መነቃቃት ይኖርባቸዋል የሚልም አቋም አለ። ምን ያህል አጥንተሃል? ተቀባይነቱስ እንዴት ነው? እዚህ ጋስ ምን ትነግራቸዋለህ? ለአንተ አንተ ካጠናኸው ነገር በመነሳት ምንስ እያገኘ ነው? አንተ ከዚህ ከኢንተርናሽናል ሆቴሎች ጋር ስንወስድ ብዙ ፕሮጀክቶቻችን ከጽንሰ ሀሳብ ጀምሮም ፕሮጀክቶች ሲጀምሩም ጀምሮ አዳዲስ ፕሮጀክቶች እየመጡ ያሉ አሉ። አብዛኛው ኢንተርናሽናል ብራንዶች አሉን እንግዲህ እኛ የምንሰራባቸው ያሉ እና እንዲህ አይነት ፕሮጀክቶች እየጨመሩ ሲመጡ ዓለም ላይ የሚኖረን ኮንፈረንሶችን ለማሳመን ወይም ደግሞ ትልልቅ ስብሰባዎችን ወደዚህ ሀገር እንዲመጡ ለማድረግ አቅም ይፈጥራል። አንዱ እሱ ነው። ከዛ ባሻገር ግን አገር በቀልም ሆቴሎችም የተሻለ ልምድ መውሰድ ይጀምራሉ። የተሻለ አስተሳሰብና አሰራርን መውሰድ ይጀምራሉ። ምናልባት በተለያየ አጋጣሚ ሰምታችሁ እንደሆነ አላቅም፣ እንግዲህ ከኛ ጋር የተያዙ ፕሮጀክቶች በተለይ ክፍለ ሀገር ላይ የሚሰሩ ወይም ደግሞ ሳይታቸው ትልልቅ የሆኑ አብዛኞቹ የኮንፈረንስና ዌልነስ ዴስቲኔሽን ይባላሉ። የኮንፈረንስ ዴስቲኔሽን ሆቴል፣ የኮንፈረንስ ጋር ሲያያዙ ሆቴሎች የሚጠቅሙትን ነገሮች አንደርስታንድ እናደርጋለን። ስለዚህ ኮንሰፕቶች ሲመጡ አዳዲስ ጽንሰ ሀሳቦችን ዲራይቭ ስናደርግ ለባለቤቶች፣ እንዲህ አይነት የኮንፈረንስ መንፈስ ያላቸው ሆቴሎች ብዙ ሰዎችን በአንድ ጊዜ አትራክት ለማድረግ ይመቻል። እንደ አገርም ኢንተርናሽናል ብራንዶች እየጨመሩ ሲመጡ ልክ ሊኖረው ይገባል። ኦፍኮርስ ሁሉም ኢንተርናሽናል ሆቴል መሆን አይችልም።
አገር በቀል ሆቴሎች አስፈላጊ ናቸው። አሁንም በጥሩ ሁኔታ የሚሰሩ አገር በቀል ሆቴሎች አሉ። በነገራችን ላይ እነዚህም ሆቴሎች ትምህርት መውሰድ ይጀምራሉ። አቅማችን እያደገና በዓለም አቀፍ ደረጃ ተቀባይነት ያላቸው ስሞችንና እምነቶችን ማሳደግ ስለምንችል ነው። እንግዲህ በአንተ ሀሳብ አፍላቂነት ሆቴል ሾው አፍሪካ በሀገራችን ለሰባተኛ ጊዜ በዘንድሮ ዓመት ይደረጋል። ይሄ ትልቅ እምርታ ነው። የመጀመሪያውም ላይ ተገኝቻለሁ። በአብዛኛው ሲከፈቱ በሚሊኒየም ሆል በመጀመሪያው በኢሲ አዳራሽ ሲከፈትም የዛን ጊዜ ተገኝቻለሁ። የዛሬ 7 ዓመት ማለት ነው እድሉን አግኝቻለሁ። እውነት ለመናገር ብዙዎች የማይዘልቅ እጅግ አስቸጋሪ ስራ ብሎ ያስቡት ነበረ። ነገር ግን አሁን ሰስቴን አድርጎ 7 ዓመት ላይ ደርሷል። አሁን ለቁምህም ብትለው አይቆምም። ማይስንም ደግሞ በዚሁ አግባብ 2 ዓመት ሄደህበታል። 2 ዓመት ሰርተሃል። 2 ዓመት ሰርተክ ዘንድሮ ፖዝ የተደረገበት ሁኔታ አለ። ከፍተኛ ነው እያልክ ብዙ ለውጦች እናመጣለን እያልክ የኢትዮጵያ የአፍሪካ ዋና ከተማውን አዲስ አበባን ይዛለች እያል ይሄ ሁሉ አቅም እያለን አንተ ተከራክረክ ዘንድሮ ፖዝ አድርጓል። ምክንያቱ ምንድን ነው? ይህን ያህል ሄደህበት ልክ እንደ ሆቴል ሾው አፍሪካ 7 ዓመት ሄደ፣ ይሄኛው 2 ዓመት ሄዶ 3ኛው ዘንድሮ እንጠብቅ ነበር። ምንድን ነው ፖዝ ያረገበት? ተቀባይነቱ ነው ያስቸግ? ከተቀባይነት ጋር በተያያዘ አይደለም። የማይስ ኢንዱስትሪ በጣም ከፍተኛ ወጪ አለው በመጀመሪያ ደረጃ። ሁለተኛው ጽንሰ ሀሳቡንም አንደርስታንድ ማድረግ ያስፈልጋል። እንግዲህ የመጀመሪያውን ኤግዚቢሽን ስናዘጋጅ ከባህልና ቱሪዝም ጋር አብረን በጣም ክሎዝሊ ሰርተናል። ሁለተኛውን ኤግዚቢሽን ስናዘጋጅ እንግዲህ ማይስ ኢስት አፍሪካ ለምስራቅ አፍሪካ የተዘጋጀ እንግዲህ አዲስ አበባ ውስጥ ቤዝ እንዲያደርግ አድርገን ትልልቅ ኮንፈረንሶችን ወደ አዲስ አበባ እንዲያመጡ የሚያደርግ ኤግዚቢሽን ነው። በዚህ ላይ ዓለም አቀፍ ኦርጋናይዘሮች አሉ፣ ሆስትድ ባየር የሚባሉ። እነዚህ ሆስትድ ባየርስ አንዳንድ ሰዎች እንደሚሉት ሲምፕሊ መጥተው የሚጎበኙ አይደሉም፣ ገንዘብ ላይ የሚወስኑ ሰዎች ናቸው የምናመጣቸው። እነዚህ ሰዎች ሁልጊዜ ስፖንሰርድ ሆነው ነው የሚመጡት። ስፖንሰርድ መሆን ማለት ትኬት ይከፈልላቸዋል፣ ሆቴል ይከፈልላቸዋል። እኛ የመጀመሪያው ዓመት ላይ ለትኬት ብቻ ከ1 ሚሊዮን ብር በላይ ወጥተናል። የመጀመሪያው ዓመት ነው። ሁለተኛው ዓመት ላይ እንደዛ ወጥተናል። ይሄንን ስናደርግ የነበረው ድጋፍ የመጀመሪያው ላይ በጣም ጥሩ ነበር። ሁለተኛው ላይ የትራንዚሽን ወቅቶች ስለነበሩ በተለይ ከኛ ሚኒስትሪ ጋር ባነበረ እንቅስቃሴ ላይ ጉዳዩን አንደርስታንድ ማድረግ ይሁን አለማድረግ ይሁን እንቅስቃሴው ላይ ትንሽ መገታት ነበር። እነዚህ ነገሮች ምን ያደርጋሉ? እኛ ከማይስ ኢንዱስትሪ ወይም ደግሞ ማይስ ኢስት አፍሪካን እዚህ በማድረግ እንደ ኦርጋናይዜሽን የምንጠቀመው ነገር የለም። በመጀመሪያ ዓመቶች ላይ ማለት ነው። ምናልባት 5 እና 6 ዓመት ሊፈጅ ይችላል ተጠቃሚ ለመሆን ማለት ነው። የሆቴል ሾው አፍሪካ ራሱን ስለቻለ በራሱ መንገድ ሊሄድ ይችላል። እሱ ኢንተርናሽናል ኤግዚቢሽን ነው፣ ይሄም ኢንተርናሽናል ኤግዚቢሽን ነው። ግን ከፍተኛ ወጪዎች አሉት። እነዚህ ወጪዎች ማይስ ኤግዚቢሽኖች በሚደረጉ ጊዜ ፕራይቬት ሴክተር ነው ይሄንን መስራት ያለበት። ኤግዚቢሽኖች የመንግስት መስሪያ ቤት አይደለም ይሄንን መስራት ያለበት። ኒያርጊውም ባረገው ሁሉ ጊዜ እኛ የምንስራው ከላይ የሚስራው የሚባል ነገር አለ። ፕራይቬት ሴክተሩ ነው የማይስን ኤግዚቢሽኖች ወይም ደግሞ ኮንፈረንሶችን ማድረግ ያለበት። ውሳኔ ስለሚፈልግ ነው፣ በየቀን ውሳኔዎች ይፈልጋል። ስለዚህ እንደ ፕራይቬት ካምፓኒ ነው መወሰን ያለበት። ስለዚህ በዚህ አመት ለምንድን ያላደረግ ነው? አንደኛ በጣም ከፍተኛ ወጪ አለው። ሁለተኛ ያየነው ሰፖርት እዚህ ግባ የሚባል ሰፖርት አይደለም። ያው ግልጽ ለመናገር ማለት ይህን ሰፖርት በትክክል አንደርስታንድ ማድረግ ያስፈልጋል። አንዳንድ ሀገሮች ላይ የማይስ ኤግዚቢሽንን ጠቅልለው የሚወስዱት አገሮች ናቸው። ምናልባት ስፔን የሚደረገውን የማይስ ኤግዚቢሽን ማሌዥያ ነች ስፖንሰር የምታደርገው ጠቅልላ ማለት ነው፣ ወይ ሲንጋፖር ትሆናለች ሀገሪቷ። ያ ማለት የእኛ ኤግዚቢሽን ትልቅ ነው ማለት ሳይሆን ባለው ስኬል አገሪቷ ውስጥ ያሉ ስቴክ ሆልደሮች ባለቤት መሆን አለባቸው። በተለይ የኢትዮጵያ ቱሪዝም ኦርጋናይዜሽን እና የባህልና ቱሪዝም ሚኒስትር ማለት ነው። ስለዚህ እንደዚህ አይነት ሰፖርቶች በጣም እየጨመሩ ካልሄዱ በስተቀር የማይስ ኤግዚቢሽንን በቀላሉ ማድረግ እኛ የመጀመሪያውን 2 ዓመት
በጣም ዋጋ ከፍለንበታል። ሁሉም ሆቴሎች፣ ሁሉም ኮንፈረንስ አዘጋጆች፣ ኤግዚቢሽን አዘጋጆች ከኢሲኤ ጀምሮ አትራክትድ ሆነው የተሳተፉበት ደስተኛ የሆኑበት ነገር ነበር። ግን በዚህ አመት እስቲ ቼንጁን ማሳየት አለብን። የሚያመጣውን ኢምፓክትም በትክክል ሰዎች አንደርስታንድ እንዲያረጉ ሪሊ የጥቅሙንም ቫልዩ መጀመሪያ ሲ አንደርስታንዲንግ ላይም ደግመን እንስራ የሚል አቋም ይዘን ነው በዚህ አመት ማድረግ ያልፈለግነው። ማይስ ኢስት አፍሪካ ወደ ሩዋንዳ እና ታንዛኒያ እንዲሄድ ሪኩዌስት መጥቷል። ኦልሬዲ ግን እንደ ኔሽን ዝም ብለን ወደዛ ሙቭ ማድረግ ጊዜ ተገቢም አይደለም በዚህ ሰዓት በሚል በዚህ አመት ፍሪዝ አርገነው 2019 ላይ ሶስተኛው ነው ማይስ ኢስት አፍሪካ ለማድረግ ዝግጅት ካሁኑ ማድረግ አለብን። ለዚህ ደግሞ ግንዛቤ ስለሚያስፈልግ ከመንግስት ምን ተጠብቃቸው ሰፖርቶች አሉ። እነዚህም በቅርብ ጊዜ ውስጥ ሙሉን ዶክመንቶቹን አሟልተን እናረጋለን። ግን ከፍተኛ ገንዘብ ማሚያመጣ ኢንዱስትሪ ስለሆነ ሁሉም ሰው ሊሳተፍበት የሚገባ ነው ብዬ ነው ማምነው። ያ ነው እንግዲህ አንዱ ትንሽ አስቸጋሪ ሆነብን። ውድ ተመልካቾቻችን ከሼልፍ ላይ ተሰኘውን ፕሮግራማችንን በኤልቲቪ ቴሌቪዥን ላይ እየተከታተላችሁ ትገኛላችሁ። የዛሬ እንግዳችን ደግሞ አቶ ቁም ነገር ተከተል ነው። ከሱ ጋር ቆይታ ያደረግንበት የምንገኘው ርዕሰ ጉዳይ ደግሞ ማይስ የተሰኘውን የቢዝነስ ዘርፍን በሀገራችን እንዴት ማሳደግ እንችላለን በሚለው ሐሳብ ላይ የተለያዩ መረጃ አዘልና ተግባራዊ በሆነ ሐሳብ ዙሪያ የሰራቸውን ነገሮች እያስረዳን ነው የሚገኘው። በዚህ ዙሪያ ነው የምናወራው። ምናልባት ሰምታችሁ ሊሆን ይችላል ውድ ተመልካቾቻችን፣ በሀገር አቀፍ ደረጃ በምስራቅ አፍሪካ የማይስ ኢስት አፍሪካን ኤክስፖ በሀገር በኢትዮጵያ በአዲስ አበባ እንዲደረግ እያደረገ ያለ ባለሙያ ነው። ነገር ግን እውቅና የተሰጠው ደግሞ ከዌስት አፍሪካ ነው። እንግዲህ ርቀቱን እናስብ። እውቅና ተሰጥቶት አዋርድም ተደርጓል በጋና ዌስት አፍሪካ ማይስ በ2017 እና ይሄ ትልቅ ነገር ነው። እና ምናልባት እኔ ተጣረሰብኝ እኛ ልንሸልም ሲገባ በጣም ሩቅ የሆነው ሀገር ሽልማት ኖርማሊ ጥሩ ሊሆን ይችላል። ምናልባት ለሽልማትም አልደረሰል ሊሆን ይችላል በዚህ ሀገር ስታንዳርድ። ምናልባት እሱ እንግዲህ ሁለት ትርጉም ቢኖረውም ማለት ነው። ግን የተለያዩ ኢንክሬጅመንቶች አሉ፣ የሚያበረታቱ ሰዎች አሉ፣ በመንግስትም ደረጃ በግለሰብም ደረጃ። ምናልባት ያ ሊበቃ ይችላል፣ በእኛ ሀገር ደረጃ ሊበቃ ይችላል። እሱ ዋናው እኔ እነሱ ምንድን ነው የሚፈልጉት፣ ዌስት አፍሪካ ተመሳሳይ የእኛ አይነት ኢንተርናሽናል ኤግዚቢሽን መክፈት ይፈልጋሉ። በነገራችን ላይ ሴፕቴምበር ላይ የዌስት አፍሪካ ሆቴል ሾው ይከፈታል እዛ ማለት ነው። ሌላ ማለት እኛ ነን የምናደርገው እዛ ማይስን እንድናደርግ ነበር የተፈለገው። ግን ጀስት እዚህ ሀገር መጀመሪያ ጉዳዩን ማስረጽና ሀገራችንን መጥቀም አለብን ከሚል እሳቤ ነው ወደዚህ ያደረግ ነው። እና ሽልማቱ ጥሩ ቢሆንም ብዙ እኔ ኤክስፔክት አላደርግም። ሽልማት ኤክስፔክት አድርገን አንሰራም። ግን እንደ ኢንዱስትሪ ግን ኢንዱስትሪው ላይ እንደሚጫወት ሰው፣ ኢንዱስትሪው ላይ ደግሞ አብሮ ጉዳዩ ላይ እንደሚሰራ ሰው ሁላችንም የራሳችን መሰረታዊ የሆነ አሻራ መተው ስላለብን ይህን ነገር ዋጋ ከፍለንበታል። ዋጋ ስንከፍልበት ደግሞ ዝም ብሎ አይደለም፣ በጣም ብዙ ፈተናዎች ነበሩ፣ ለኛም ቻሌንጆች አሉ። እኔ ዛሬ 4 ዓመት አካባቢ ይሄ ነገር ሀፕን ማድረግ አለበት ብለን መነሳት ስንጀምር እባል የነበረው አዎ፣ ኮንፈረንስ ቱሪዝም እኮ ይታወቃል። ከዚህ ያለፈ ጽንሰ ሀሳብ አልነበረ። ኮንፈረንስ ቱሪዝም ጥሩ ነው፣ በቃ ይጠቅማል እኮ። ከዚህ ያለፈ አስተሳሰብ አልነበረም። በነገራችን ላይ ተውም ያለኝ ሰው ነበር። ተው ምንም አይጠቅምም እንደዚህ ሀገር፣ እርሊ ነው ያለኝ ሰው አለ። በቃ መቸኮል አያስፈልግም ለዚህ ኢንዱስትሪ። ሁለተኛ ነገር ደግሞ አንዳንዶቹም ምን ይጠቅምሃል፣ አንተ በግልህ ምን ይጠቅምሃል የሚልህም ሰው አለ። ይሄን የሚሉህን ሰዎች አንዳንድ ጊዜ ስታያቸው በጣም ያስደንቀዋል። እንዲህ ሊሉህ አልነበረም የሚገባው ማለት ነው። እና ግን ሀፕን አድርጓል። ጥሩ ጊዜ ያሳልፈንበታል፣ ጥሩም ውጤት አግኝተንበታል። ለኛ አንዳንድ ጊዜ ምንድነው አንድ ጥሩ ፕሮጀክትን ጥሩ ሀሳብን ይዘህ ስትነሳ አንዳንድ ሰው ሬዚስት ያደርግሃል ማለት ከምኑ አንጻር ነው? እንዴት እንደምትሰራው ሳይሆን እንዴት እንደማትችለው ሊነግር ይችላል። ያንን ደግሞ ብሬክ አድርጎ መውጣት ነው ያንተ
የዛ ቪዥን ባለቤትነትን የሚያረጋግጠው። እንደ ወደ ኢትዮጵያ መለስ ስንል በማይስ ቢዝነስ ውስጥ በቀጥታም በተዘዋዋሪም በርካታ ተጠቃሚዎችን ማምጣት ይቻላል። ካንተ ጥናትና ግንዛቤ አንጻር ኢትዮጵያ ውስጥ ምን ያህል ለውጥ ማምጣት አቅም ይኖራል የሚለውን ሐሳብስ እንዴት ተንትኖ ማየት ይቻላል? ከዚህ ከማይስ ኢንዱስትሪ ጋር አሁን የስብሰባ ኢንዱስትሪ የሚባለው ጋር በተያያዘ ብዙ ጊዜ ከአፍሪካ ህብረት ጋር ብቻ እየተገናኘብን ጥቅሙን በአፍሪካ ህብረት ጊዜ የሚሰሩ ስራዎችን የመኪናዎችን ቢዝነስ የሹፌሮች አለመኖር የምግብና መጠጥ ሰርቪሶች ቢዚ መሆን አንዳንድ ሶቨኒሮች መሸጣቸው ክለቦችና መዝናኛ ቦታዎች መሙላታቸው ከዚህ ስብሰባ ጋር ብቻ ያያይዛል። የማይስ ኢንዱስትሪ እንደዚህ አይነት አሳሰብ ብቻ የለው። የማይስ ኢንዱስትሪ ብዙ ንግዶችን የሚያስተሳስር ነው። በቀላሉ ከእርሻ ጋር ይገናኛል። እርሻዎች ከፍተኛ ምርቶች ይፈልጋሉ። ለእንግዶች የሚቀርቡ ትራንስፖርቴሽን ሰርቪሶች በጣም ሰፊ ናቸው። የኢንተርኔት አገልግሎት፣ ጸሐፊዎች፣ ፕሮፌሽናል ሰዎች፣ ሎየሮች ይሳተፉበታል። ኢንዱስትሪው የማይነካው ዘርፍ የለም። ይሄ ምን ማለት ነው? በዚህ በስብሰባ ኢንዱስትሪ ላይ ወይም ደግሞ ኢንሴንቲቭ ትራቭል ለምሳሌ እንውሰድ። እንደ አንዳንድ ሀገሮች ከማይስ ኢንዱስትሪ ኢንሴንቲቭ ትራቭልን ብቻ ያወጡና ይሄ ብቻ ነው የሚያዋጣን የሚሉ ሀገሮች አሉ። ለምንድን ነው? በቀላል ኤግዛምፕል እንውሰድ። አንድ ትልቅ ኦርጋናይዜሽን የሴልስ ስታፎቹን በሙሉ ወደ ሌላ አገር እየተዝናኑ እንዲሰበሰቡ ማድረግ ይፈልጋል። ከወጫቸው ጀምሮ እስከ ቴክኖሎጂ ትራንስፈሩ እስከሚፈልጉት ኢንፍራስትራክቸር ስንወስድ አንዳንዱ ቦታ ላይ ራሳቸው ነው የሚከፍሉት። ኢንፍራስትራክቸሩን ራሱ እንዲዘረጋ ማለት ነው። መስመር እንዲዘረጋላቸው ይከፍላሉ። ቀድሞ የሚያወጡት ገንዘብ እንደዚህ ዝም ብሎ ትንሽ ካሽ አይደለም የሚያወጡት። ኢንዱስትሪው የማይነካው ኤሪያ ስለሌለ አስተሳሰባችንን በዛው ልክ ካላደገ ጠባብ የኮንፈረንስ ቢዝነስን እቺ አፍሪካ ህብረት ምንሰበሰባትን ኢሲኤም እናደርጋት ስብሰባ እንደ ትልቅ ነገር ብቻ ተወስዶ ስብሰባ በእኛ ሀገር ከፍተኛ ደረጃ ደርሷል የሚሉ ሰዎች አሉ። በቁጥር ነው። ለምሳሌ ኢንተርናሽናል ኮንፈረንስ ኤንድ ኮንግረስ አሶሲኤሽን የሚባል በዓለም ላይ ግዙፍ የሚባል አሶሲኤሽን አለ። ይህ አሶሲኤሽን መረጃዎችን ያወጣል በየአመቱ። ኢትዮጵያ ከአፍሪካ በነሱ ዳታ መሰረት ኮንፈረንሶችን ክራይቴሪያ ሰጥተዋቸው ደረጃ ሰጥተዋቸው ኢትዮጵያ 2015-16 አካባቢ ስንተኛ ትመስላለች? ከአፍሪካ ከዓለም ሳይሆን የምናወራው ማለት ነው። እንግዲህ መቼም ከአንድ እስከ ሶስት ወይ እስከ አራት እንደ መቀመጫነታችን ማለት ነው። እንግዲህ እንደ አፍሪካ መሆናችን ነው። ወደ 8-9ኛ አካባቢ ነው ያለነው ከአፍሪካ ውስጥ ማለት ነው። በከተማ ደረጃ አዲስ አበባን ስትወስዳት ወደ 13ኛ አካባቢ እንደርሳል። በጣም አስደንጋጭ ነው ለኔ እንዲህ አይነት ሪፖርቶች ማለት ነው። ማለት ኮንፈረንሶችን በማዘጋጀት ኮንፈረንሶች የተዘጋጁባቸው አገሮች ኮንፈረንሶቹ ክራይቴሪያ ይወጣላቸዋል። ክራይቴሪያው ለምሳሌ ከአምስት የተለያየ ሀገር ፓርቲሲፓንት መምጣት አለበት፣ ይሄን ያህል ገንዘብ ሊወጣበት ይገባል። እንዲህ አይነት ሪፖርቶች ተሰርተዋል። አሁን ይሄንን መመዘኛ ስንወስደው ዳታው ትክክልም ላይሆንም ይችላል። ግን ጀነራሊ ለምንድን ነው ዳታው ራሱ የተሳሳተ የሆነው ብለስተይ ለዚህ እንደ ባለቤት ሆኖ ኮንፈረንሶችን የሚያስመዘግብ መስሪያ ቤት የለም። መስሪያ ቤቱ ያ መስሪያ ቤት አሁን ደርቦ የሚሰራው መስሪያ ቤት ዋና ስራው ስላልሆነ ኮንፈረንሶችን ባለማስመዝገብ የሚመጣውን የምናጣውን ቢዝነስ ብዙ ሰው አይረዳም። ICC የሚያወጣቸው ዳታዎች ኦር ደግሞ ሌሎች ድርጅቶች የሚያወጣቸው ዳታዎች እንደ ተራ ዳታ ይወሰዳል። እነሱ ግን ለኮንፈረንስ ኦርጋናይዜሽኖች ክራይቴሪያዎች ናቸው። ስለዚህ አቴንሽን መስጠት አለብን ግዴታ ማለት ነው። ስለዚህ እንዲህ አይነት ኦርጋናይዜሽኖች በሌሉበት ሁኔታ እንጠቀማለን ከኮንፈረንስ ብለው ብቻ ጀነራላይዝ ማድረግ አይቻልም። ከዛ ባሻገር በቅርብ ጊዜ ማይስ ኢንዱስትሪ ላይ መስራት የጀመሩ ሀገሮች አሉ። አንዱ ትልቁ ምሳሌ ሩዋንዳ ነች። በICC ዳታ መሰረት ኢትዮጵያን በልጣለች በ2016 ሪዛልት ላይ ማለት ነው። ለምን?
ኮንፈረንስን የሚናጠቅ አካል አዘጋጀች ማለት ነው። ባለቤት አላችሁ ማለት ስለዚህ ባለቤት አለ። ስለዚህ ኮንፈረንሶች የሌሎች ሀገሮችን ተሞክሮስና አሜሪካ ያለምን የማይስ ቢዝነስ እንደምት በቀዳሚነት እንደምትመራ እነ ጀርመን እነ ስፔን እንደሚከተሏትም መረጃዎች ያሳያሉና እንግዲህ ወደ ቁጥር ብለህ ነበር ቁጥሩን እስቲ እንንገራቸው ለውድ ተመልካቾቻችን። ምክንያቱም ቁጥሩን ስንነግራቸው ነው እንግዲህ ማይስ ምን ያህል አቅም እንደሆነ ከዚህ በፊት እንደተማርነው ጭስ አልባ ኢንዱስትሪ ነው ካልን the only የሚፈልጋቸው ነገሮች አሉ። የተለያዩ ኢንፍራስትራክቸሮች ይፈልጋሉ። ኢንፍራስትራክቸሮቹን ፎርም ካረግን በኋላ እንዳጅ አይፈልጉ ለገቢ ብቻ የሚያመጡ የሚችሉ አስተሳሰቦች ናቸው። አንድ ቀላል ለማስረዳት የሚሆን በአለም ላይ በ2014 ከ1.1 ቢሊዮን በላይ ቱሪስቶች አሉ። 1.1 ቢሊዮን በላይ ቱሪስቶች አሉ። በ2030 1.8 ቢሊዮን ይደርሳል ተጓዦች ማለት ነው። እነዚህ ከከፍተኛ የቱሪስት ደረጃ ካሉት እስከ ባነስተኛ ደረጃ እስከሚጓዙ ድረስ በአለም ላይ የሚጓዙ ሰዎች ናቸው። 1.8 ይደርሳል። ያ ማለት እንግዲህ አሁን 2018 ነን። ከ10 አመት በኋላ 1.8 ቢሊዮን ይደርሳል ማለት ነው። ከዚህ ውስጥ ከ14 እስከ 16% በላይ የሚሆኑት ቢዝነስ ትራቨለሮች ናቸው። ቢዝነስ ትራቨለርስ ማለት የማይስ ኢንዱስትሪ ላይ ብቻ የሚያጠነጥኑ ሰዎች ናቸው። አንዱ ትልቁ ማሳያ ነው። ሁለተኛ በአለም ላይ የአሶሲኤሽን ቢዝነስ ይባላል። የአሶሲኤሽን ቢዝነስ ማለት እንግዲህ ብዙ አሶሲኤሽኖች አሉ። እነዚህ አሶሲኤሽኖች አኑዋል ስብሰባዎች አሏቸው፣ ኳርተርሊ ስብሰባዎች አሏቸው፣ የስድስት ወር ስብሰባዎች አሏቸው። ከ14000 በላይ አሶሲኤሽኖች አሉ። እነዚህ አሶሲኤሽኖች አክቲቭ የሆኑ አሶሲኤሽኖች ናቸው። እንቅስቃሴ ያላቸው ሜምበሮቻቸው የሚንቀሳቀሱ ከ1000 ከ2000 በላይ ዴሊጌት ያላቸው ሰዎች ናቸው። እነዚህ ሀገሮች እነዚህ ማህበራት ከፍተኛ ገንዘብ የሚያገኙት ከስፖንሰሮቻቸው ነው። ፈንድ የሚደረጉት ገንዘብ አላቸው። አመታዊ ስብሰባቸውን ለማዘጋጀት አብዛኛዎቹ አሶሲኤሽኖች ገንዘብ አላቸው። ይሄ ግሮስ በ2030 1.8 ቢሊዮን ውስጥ 15% የሚሆነው ቢዝነስ ትራቨለር ከሆነ ከነዚህ ውስጥ ምናልባት በ0.% ያለው ቢዝነስ ሊበቃን ይችላል እንደ ሀገር ማለት አቅም እንዳለው። ከማይስ ኢንዱስትሪው ከተከላላ ውስጥ አፍሪካ ያላት ድርሻ ወደ 3% አካባቢ ደም አፍሪካ ያላት ድርሻ 3% ሌሎቹን ያዙት እና አሜሪካ እና ጀርመን ስፔን ፈረንሳይ እነዚህን የመሳሰሉ ዩናይትድ ኪንግደም እነዚህ ናቸው ደረጃውን ይዘው የሚቀመጡት። ሁሉ ጊዜ በአመት ከአመት ኮምፒት የሚያደርጉት በተለይ በማይስ ኢንዱስትሪም በቱሪዝም ሌቭል ማለት ነው። ለዚህ ኢንፍራስትራክቸር እነሱ ስላላቸው እኛ ስለሌለን አይመጣም የሚል እምነት አይደለም ያለኝ። በሆቴሎች ኢንዱስትሪ ስንመለከት ፕሮጀክቶችን በጊዜ ቀርጸክ በጊዜ ፕሮሞት ካላረካቸው ፕሮጀክት ከተከፈተ በኋላ አይደለም ፕሮሞት የሚደረገው። 2017 ላይ ወይም 18 ላይ ይከፈታሉ ብለን የምናስባቸው ፕሮጀክቶች ካሉ መታወቅ ያለባቸው ቀድመው ከአንድ አመት እና ሁለት አመት በፊት። ለምሳሌ በጣም ጥሩ ምሳሌ ልወስድልህ ከስብሰባ ኢንዱስትሪ ጋር በጣም ጥሩ ምሳሌ የሚሆነው የአዲስ አፍሪካ ኢንተርናሽናል ኮንቬንሽን ሴንተር ነው። ይሄ አንዱ እንግዲህ የማይስ ኢንዱስትሪውን ይቀይረዋል ተብሎ የአዲስ አበባን ቢዝነስ ይቀይረዋል ከሚባሉት ፕሮጀክቶች አንዱ ነው። ይሄ ፕሮጀክት የመጀመሪያውን ፌዝ ለመጨረስ ምናልባት 2 አመት አካባቢ 2 አመት ተኩል ይፈጅ ይችላል። መተዋወቅ መጀመር ያለበት 1 አመት ሲቀረው 2 አመት ሲቀረው ፕሮጀክቱ መተዋወቅ አለበት። ቢዝነስ መቀበል አለብን ለ2020 ማለት ነው። ሬጅስትሬሽን መጀመር አለብን ማለት ነው። ፋብሪካውን ከመገንባታችን በፊት የወይን ተክሉን ማድረስ አለብን ማለት ለከ ፋብሪካው ማምረት ሲጀምር ከራሱ ወይን ያመርታል ማለት ነው። ስለዚህ ሩዋንዳ እንደዚህ ነው ያደረገችው። ኮንቬንሽን ሴንተሯ የተከፈተው የዛሬ አመት ከምናምን እኔ 2014 እና 13 ላይ
ስፔን ሪዘርቬሽን ሲቀበል አስተውሳል አየው የፕላኒንግ ስለዚህ ቤቱን በሚከፍቱ ጊዜ ትልልቅ ኮንፈረንሶች መምጣት ይችላሉ ማለት ፕሮግራሞች እንደዚህ ነው መሰራት ያለባቸው ይሄ ደግሞ በመንግስት ደረጃ ፕሮግራም ተይዞለት ባለሙያ ሊሰራው የሚገባ ጥንቃቄ የተሞላበት ስራ መሆን አለበት እንዲህ አይነት ፕሮጀክቶች በሆቴል ደረጃም سنመለከት ሆቴሎች እስከ 500 እና 600 ሩሞች ያላቸው ሆቴሎች አዲስ አበባ ውስጥ ይከፈታሉ በ3 እና በ4 አመት ውስጥ ማለት ነው እነዚህ ፕሮጀክቶች እየመጡ የቢዝነስ ትራቨለሩም ልክ በዛው መጠን መጨመር አለበት ስለዚህ በጊዜ ሀገራችን ማስተዋወቅ አለበት ይሄ ሁሉ ኢንቨስትመንት ቶሎ ወደ ትርፍ ውስጥ መግባት አለባቸው ማለት ነው የባንክ ብድሮች በጊዜ መዘጋጀት አለባቸው ከ3 አመት በኋላ ፎሬን ከረንሲያችን ለማስተካከል ዛሬ ብድሮች ቶሎ ማለቅ አለባቸው ቶሎ ፕሮጀክቶች እንዴት መታገዝ እንዳለባቸው ማሳየት በጊዜ ያስፈልጋል ምክንያቱም ኢትዮጵያ ያላት ትልቁ ችግር ምንድነው ሃርድ ከረንሲ ነው ያለ ይሄንን ለመፍታት መቼም እንደተባለው በአንድ ናይት የሚፈታ አይደለም ፕሮብለሙ 5ም 6ም አመት 10 አመትም ሊፈጅ ይችላል ይሄን ለመፍታት ግን ዛሬ ነው እንዲህ አይነት ሴክተሮች ላይ ትልቅ ገንዘብ ማውጣት የሚያስፈልገው ቅድሚያ ሊሰጥባቸው የሚገቡ ጉዳዮች ስለሆኑ ማለት ነው ነገ ከችግር መውጣት የምንችለው በእንደዚህ አይነት ፕሮጀክቶች ነውና እንዲህ አይነት የሚመሳሰሉ ቁጥሮች ሪሊ ትልቅ ለውጥ ሊያመጡ በአገር ላይ ስለሚችሉ ጊዜ ሊሰጣቸውና እንደ ኢንዱስትሪ ታስበው ኤክስፐርት ተመድቦላቸው ሊሰሩ የሚችሉ ስራዎች ናቸው እንደ መንግስት ማለት ነው ስለዚህ መንግስት ምናልባት በባለ ስልጣን ደረጃ ሊሆን ይችላል የበለጠ ደግሞ በሚኒስቴር መስሪያ ቤት ደረጃ ሊሆን ይችላል ይሄንን ማይስ ኮንፈረንሶችን የሚያናፈንፍ አንድ ሴክተር ያስፈልገናል ማለት ነው ይሄንን سنል ግን የተማረ ህብረተሰብና ማይስ የገባው ዜጋ ያስፈልገናል አንተም በዚህ ዘርፍ ላይ በአዲስ አበባ ዩኒቨርሲቲ የማስተርስ ተማሪዎችን ኮርስ እንደምትሰጥ አቃለሁ እና እዚህ ላይ የተማረ ህብረተሰብ ካልፈጠርክ እኛውን ሰራዋለሁ ማለት ቤዝመንቱ የላላ ሊሆን ይችላል እንግዲህ አንዱን ተተን ወደ አንዱ መሄድ ሊያስቸግርም ቢችልም ከመስሪያ ቤቱን እነሳ እንግዲህ አንተም ይሄን ነገር ያነሳው ብዙ ጊዜ የናሽናል ኮንቬንሽን ቢሮ መቋቋም አለበት ይልክ ታወራለ ከሚለው አይነት ነገር ምንድነው መታወራው ስለዚህ ብዙ ጊዜ ዝም ብለ ታወራለ እና ምንድነው ይሄ ጉዳይ የሚል ነገር ብዙ ጊዜ ምን የምትጠይቃለውና የማይስ ኢንዱስትሪ ከሌላው ኢንዱስትሪ በቁጥር በገንዘብ በጥናት ቢታይ ምን ያህል የውጭ ምንዛሪ ሊያመጣ እንደሚችል ብዙዎች ግንዛቤ ስለሌላቸው ይሄንን መስሪያ ቤት ለማቋቋም ቸልተኝነት አያሉ እኔ በሆን ነጋስ ጠንቼ ከነጎዳ መከፈት ካለብን መከፈት አለብን ምክንያቱም ችግር ውስጥ ስላለን ማለት ነው ኢትዮጵያ ናሽናል ኮንቬንሽን ኤንድ ቪዚተር ቢሮ የሚባል መስሪያ ቤት የላት ይሄ መስሪያ ቤት ስለሌላት በፕራይቬት ሴክተሩና በመንግስት መስሪያ ቤት መካከል የማይስ ኢንዱስትሪን የሚያቀጣጥል ምንም ባለቤትነት ያለው እንደ ስራዬ ብሎ ያዘ መስሪያ ቤት ነው። ሁለተኛው ባለማቀፍ መድረኮች ላይ እነዚህን የስብሰባ ቢዝነሶችን የሚያነፈንፍ ምንም አይነት መስሪያ ቤት የለም። ሁሉ ሚኒስትሪ መስሪያ ቤት ጥረት ያደርጋል የራሱ ከራሱ ኢንዱስትሪ ጋር ግንኙነት ያለውን ስብሰባዎች ወደዚህ ሀገር እንዲመጡ ያደርጋል። እንደ ሀገር ግን ስራዬ ብሎ እንደ ስራ ይሄንን የሚሰበስብ የለም። በቀላሉ ንሰር አንድ ጥሩ ምሳሌ ልስጥ የ ከህክምና ጋር የተያዙ ኮንፈረንሶች በአለም ላይ ከ24000 በላይ ስብሰባዎች አሉ ከህክምና ጋር ህክምና ኮንፈረንሶች ላይ ብቻ በእንሰራ አገሪቷ ቢዚ ትሆናለች በዚህ አጋጣሚ የእንግዲህ የዓለም የጤና ድርጅት ዋና ጸሐፊ ኢትዮጵያዊ ናቸው ስለዚህ ኦፖርቹኒቲው አለ ምናልባት ጥሩ አጋጣሚ ነው ከዚህ አንጻር ኢንዱስትሪውን ማስፋት ትችላለህ ይሄን ቁጥርም ተጠራለህ ለምንድን ነው ሰፊ ጨዋታ አለ ከጀርባው ማለት እሱን ጨዋታ መጫወት የሚችል ባለቤት ያስፈልጋል አሶሲዬሽኖች ቅድም ያልኩ አሶሲዬሽኖች ለአገሮች ስብሰባዎችን ሲሰጡ ጨራታ ነው የሚያወጡት ጨራታ ያወጣ ምክንያቱም ብዙ ስቴክሆልደሮች ስላሉ ኦፕን ጨራታ ያወጣል አገሮች ቢድ ያረጋሉ ሆቴሎቻቸውን ይዘው ይሄዳሉ ያላቸውን ኮንፈረንስ ፋሲሊቲ ይዘው ይሄዳሉ
የ2000 የ3000 ሰው ስብሰባ አለኝ ስለዚህ ምን ምን ሆቴል አለኝ ብሎ ወይም ደግሞ ምን ፋሲሊቲ አለኝ ብሎ የሚመጣ ባለቤት ያስፈልጋል። እዛ ኮምፓታብል ሆነ አከማልኝ ይሄንን ለማቅረብ ድርጅት ያስፈልገናል አይደል? ስለዚህ ያ መስሪያ ቤት ይሄንን ኢንፎርሜሽኖች ይዞ አቀነባብሮ ለጨረታ የሚሆን ዶክመንት ማስገባት አለበት። ጨረታውን ካልተካፈልክ ላንተ አዋርድ አይደረግም ላንተ የሚሰጥ የለም ሁሉ አገሮች ተንሰፍስፈው የሚጠብቁበት ኢንዱስትሪ ስለሆነ ማለት ነው። ትልቅ የውጭ ምንዛሬ ስላለው ለምን ብል ተብሎልኛ ይሰጠናል? አይናችን እያየ ሌሎች አገሮች ሲካፈሉት እናያለን። እኛ አራሳችን መካፈል የምንችለው ማለት ነው። ለምንድን ነው መስሪያ ቤት የለም? ምናልባት ይሄ መስሪያ ቤት 20 ሰው እና 30 ሰው ብቻ የሚቀጥር መስሪያ ቤት ሊሆን ይችላል። የሚያመጣው ግን በአመት የሚያመጣው ምናልባት ከ10 ቢሊዮን ብር ምናልባት ከዚህ በላይ ያለ ገቢዎች አገሪቷ ውስጥ ማስገባት ይችላልና ሁልጊዜ ናሽናል ኮንቬንሽን ቢሮ ይቋቋም ይሄን ላይ መስራት አለብን። አንዱ ትልቁ መስመር ይሄ ነው ብለን እኔም አንዳንድ ጊዜ በግሌም በጣም ፑሽ ማደርገው ነገር የተለያዩ ጥናቶችም ለሚኒስትሪው በተለያየ ጊዜ ኢንፎርሜሽኖችም እንሰጣለን እናስገባለንም ይደረግ ብለን የዛሬ 4 አመት 5 አመት ጀምሮ አንዳንድ ነገሮች ስንጀምር ጥንቃቄ በተሞላበት መልክ መታየት ይገባዋል። አሁንም የሰማሁት ነገር ምንድነው እንግዲህ እየተጠና ነው እያየነው ነው የሚል ደረጃ ላይ እንደደረሱ ገብቶኛል። ሱጥሮ ስቴፕ ነው ለኛም ራሱ በኢትዮጵያ ቱሪዝም ኦርጋናይዜሽንም የማይስ ዴስክ ተብሎ አዲስ ዲፓርትመንት የማቋቋም ፕላን አለ። በጥሩ አጋጣሚ ደግሞ አዲስ አበባ መስተዳደርም በባልና ቱሪዝም ቢሮ ስር የማይስ ዲፓርትመንት አቋቁሟል። ይሄ አሁን ትልቅ ኢኒሼቲቭ ነው ማለት ነው። እነዚህ ግን ምን መሆን አለባቸው? በተደራጀ መልኩ በአንድ ኦፊስ ስር ባለ ስልጣን ላይ ሆነ ይችላል በኤጀንሲም ደረጃ ይሄን ነገር መስራት ይቻላል። ይሄን መስራት ከተቻለ አገሪቷ ከዚህ ተጠቃሚ ማትሆን በሁለትና በሶስት አመት ውስጥ ትክክለኛ የሚታይ ለውጥ ማይስ ኢንዱስትሪ ላይ ማየት እንችላለን ብዬ ነው ማሰብ። ውድ ተመልካቾቻችን ከአቶ ቁም ነገር ተከተል ጋራ ያደረግነው ቆይታ በዚህ አልተጠናቀቀም። ሳምንት ሁለተኛው ክፍል ይቀርባል። ደናምሹ